ሰላም ጋይስ እንዴት ናችሁ? ዛሬ ደግሞ ፊዚካል ሌየር ነው ያለን። ላስት ቪዲዮ ላይ OSI 7 ሞዴሎችን ማነው 7 ሌየሮችን አይተናል። ከነዚህ ሌየሮች መካከል የመጀመሪያው ፊዚካል ሌየር ነው። እንደምታዩት እዚህ ፒክቸር ላይ ፊዚካል ሌየር ፊዚካሊ ዳታው ከአንድ ኮምፒውተር ወይም ከአንድ ኖድ ወደ ሌላው ኖድ ትራንስፈር በሚሆንበት ጊዜ ፊዚካል ሌየር ሪስፖንሲቢሊቲው ምንድነው የሚለውን እናያለን ማለት ነው። እንደምታዩት ፒክቸር ላይ ትራንስሚሽን ሚዲየም በትራንስሚሽን ሚዲየም ትራንስፈር ሲሆን ዳታው የዚህ ዳታው ከአንድ ኮምፒውተር ወደ ሌላ ኮምፒውተር በትራንስሚሽን ሚዲየም ትራንስፈር ሲደረግ ፊዚካል ሌየር ሜንሊ ሪስፖንሲቢሊቲው እዚህ ጋር ነው ማለት ነው። ዳታውን በትራንስሚሽን ሚዲየም ትራንስፈር ማድረግ ማለት ነው። ትራንስሚሽን ሚዲየም የምንላቸው ኬብል ሊሆን ይችላል፣ ዋይርድ ከሆነ ትዊስትድ ፔር ኬብል፣ ኮአክሲያል ኬብልስ፣ ፋይበር ኦፕቲክስ ሊሆን ይችላሉ፣ ኦር ካን ቢ ዋየርለስ ሊሆን ይችላል ማለት ነው። ዋይፋይ ብሉቱዝ የምንላቸው ዋየርለስ ኤግዛምፕል ናቸው ማለት ነው። ኤኒዌይስ የፊዚካል ሌየር ሪስፖንሲቢሊቲው ምንድነው? ሜን ፈንክሽን ፐርፎርም ያደርገው ሰባት ሌየሮችን አይተላንትራንትን ላስት ቪዲዮ ላይ ሜን ፈንክሽን ኦፍ ዲስ ፊዚካል ሌየር ምንድነው የሚለውን እናያለን ማለት ነው። ዋነኛ የፊዚካል ሌየር ፈንክሽኑ ምንድነው? ኢንዲቪጁዋል ቢቶችን እዚህ ጋር እንደምታዩት 101010000010 የሚሉትን እነዚህን ዳታ ወይም ደግሞ ይሄንን ቢት from one node to another node ከአንድ ኮምፒውተር ወደ ሌላ ኮምፒውተር ከአንድ ዲቫይስ ወደ ሌላ ዲቫይስ ከአንድ ኖድ ወደ ሌላ ኖድ ትራንስሚት ማድረግ ነው ማለት ነው። ፊዚካል ሌየር ሪስፖንሲቢሊቲው ይሄ ነው ዋነኛ ሪስፖንሲቢሊቲው። እንደምናውቀው OSI ሞዴል ላይ the lowest layers of OSI ሞዴል የምንለው ፊዚካል ሌየር ነው ማለት ነው። ሶ ፊዚካል ሌየር ሜንሊ ሪስፖንሲቢሊቲው ምንድነው? ስፔሻሊ ከፊዚካል ኮኔክሽን ጋር የተያያዘ ነው ማለት ነው። ስፔሻሊ ፊዚካል ኮኔክሽን የምላቸው በኬብል አምጥታችሁ ኮምፒውተር ላይ ፕለግ በምታደርጉበት ጊዜ ሲምፕሊ ይሄ ፊዚካል ሌየርስ ምንድነው የሚያደርገው? it will establish maintain deactivate the physical connection ከአንድ ኮምፒውተር ወደ ሌላ ኮምፒውተር የሚደረግ ማንኛውንም ፊዚካል ኮኔክሽን ሜንቴን የሚያደርግልን ኢስታብሊሽ የሚያደርግልን ዲአክቲቬት የሚያደርግልን ይሄ ፊዚካል ሌየርስ ነው ማለት ነው። ስለዚህ በጠቅላላው ከምን ጋር የተያዘ ነገር ነው ኮንሰርን የሚያደርገው? ከመካኒካል ከኤሌክትሪካል ወይም ደግሞ ፕሮሲጀራል ኔትወርክ ኢንተርፌስ ጋር የተያዘ ማንኛውም ነገር ፊዚካል ሌየር ነው የሚመለከተው ማለት ነው። ሶ ፈንክሽን ኦፍ ፊዚካል ሌየርስን በተለያየ መንገድ ዲቫይድ አድርገን መረዳት እንችላለን። ለምሳሌ ላይን ኮንፊግሬሽን ላይ የፊዚካል ሌየር ፈንክሽን ምንድነው ካላችሁኝ ሲምፕሊ ሁለትና ከዛ በላይ የሆኑ ዲቫይሶች እንዴት ፊዚካሊ ኮኔክት እንደሚያደርጉ ዲተርማይን የሚያደርገው አጌን ፊዚካል ሌየርስ ነው። ኢን ተርምስ ኦፍ ዳታ ትራንስሚሽን ካያችሁት የፊዚካል ሌየር ፈንክሽን በዳታ ትራንስሚሽን ላይ ምንድነው ሪስፖንሲቢሊቲው ካላችሁ ደግሞ በምን አይነት ትራንስሚሽን ሞድ ነው ዳታው ከአንድ ኮምፒውተር or from one node to another node ትራንስሚት የሚሆነው የሚለውን ዲተርማይን የሚያደርገው ዲፋይን የሚያደርገው አጌን ኢን ተርምስ ኦፍ ዳታ ትራንስሚሽን ዲፋይን የሚያደርገው ፊዚካል ሌየር ነው ማለት ነው። ፎር ኤግዛምፕል is it ሲምፕሌክስ ነው ወይም ደግሞ ሃፍ ዱፕሌክስ ነው ወይም ደግሞ ፉል ዱፕሌክስ ሞድ ነው የሚጠቀሙት ሁለቱ ዲቫይሶች የሚለውን ዲተርማይን የሚያደርግልን አጌን ፊዚካል ሌየርስ ነው ማለት ነው። ኢን ዘ ኔክስት ቪዲዮ ሲምፕል ዱፕሌክስ ሲምፕል ሞድ ሃፍ ዱፕሌክስ ሞድ ፉል ዱፕሌክስ ሞድ የምንላቸውን የምናይ ይሆናል ኔክስት ቪዲዮ ላይ ማለት ነው። ኢን ተርምስ ኦፍ ቶፖሎጂ ደግሞ ፊዚካል ሌየር ዲፋይንስ ዌይ ሃው ኔትወርክስ ዲቫይስ አር አሬንጅድ እዚህ ቶፖሎጂ የሚለውንም ኔክስት ቪዲዮ ላይ የምንመጣበት ይሆናል ማለት ነው። እንዴት ነው በኔትወርክ ላይ ኮምፒውተሮች ኮንፊገር ወይም ደግሞ አሬንጅ የሚደረጉት የሚለውንም ዲተርማይን ዲፋይን የሚያደርግልን አጌን ፊዚካል ሌየር ነው ማለት ነው። ላስትሊ ኢን ተርምስ ኦፍ ሲግናልስ this physical layers determine የሚያደርግልን ምንድነው? in terms of signals ምን አይነት ሲግናል ነው ዳታውን ትራንስፈር ለማድረግ የሚጠቀመው የሚለውን ዲተርማይን የሚያደርግልን አጌን ፊዚካል ሌየርስ ነው ማለት ነው። in terms of signal ማለት is it analog or digital ሲግናልን ወይም ደግሞ አናሎግ ሲግናል ነው የሚለውን ዲተርማይን የሚያደርግልን አጌን the physical layers ነው ማለት ነው። ስለዚህ እነዚህን ቤዚካሊ በተለያየ መንገድ የፊዚካል ሌየርስን ፈንክሽናሊቲ መረዳት ትችላላችሁ ማለት ነው። but main function of this physical layers ምንድነው? ኢንዲቪጁዋል ቢቶችን on the transmission medium ፊዚካሊ ትራንስፈር ማድረግ ነው ማለት ነው ወይም ደግሞ ማጓጓዝ ነው ማለት ነው። ይሄ የሜን ፈንክሽንስ ኦፍ ፊዚካል ሌየርስ ነው። እንደ ፒክቸሩ ላይ እንደምታዩት እነዚህን ኢንዲቪጁዋል ቢትስ ትራንስሚት የሚሆኑት through this transmission medium ትራንስፈር የሚያደርጋቸው ፊዚካል ሌየርስ ነው ማለት ነው። ሶ ኔክስት ቪዲዮ ላይ ደግሞ ዳታ ሊንክ ሌየር ላይ የምንመጣበት ይሆናል። ጥያቄ ያላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። I'm happy to answer your questions። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ ቻው። ቀጣይ ቪዲዮ ላይ ደግሞ ሲምፕል ዱፕሌክስ ሃፍ ዱፕሌክስ እና ፉል ዱፕሌክስ ሞድን የምናይ ይሆናል ማለት ነው። ቻው።